فكرون
سلطة كتاتلاتشون النامس الجنالن يانو ينتين تيليفجن يهرا ساعتا قلقلوت كابيتو هونو لما كتاتلي متفلقو قطلو يعلون يأتيو ساعت فريكينسي يتقام فريكينسي عند عند سدست زيرو أمست سيمبول ريتس أربع مستشي بولاريزيشن هوريزونتال عندهم كل جزية من لقاتشون على ديس بروغرامو تشندي درسو بروفيت درسة لات أو هزبار أنوينتين تي في چانل يميلون سبسكرايب يادربو يمن لقاتشو على ديس فيديوش بساعتو كادمون دي درسو تدقمو يدول ملكتواني چانو بدج أماريم لو داي زمدو شير بمادرق عندي باروكو بتنا عندي سنانو بتيون በእግዚአብሔር የተወደዳችሁ ውድ ያንኖይንቲንግ ቲቪ ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነብይ ደረሰላቀው ላይ ከሚሰራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ እስክሪኑ ላይ ባሉት የባንክ አካውንቶች መባ አስራት የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነብይ ደረሰላቀው በተቀበለው ምሪት ከካሜራና ከፕሮግራም ውጪ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነብይ ደረሰን በግል ለማግኘትና ጸጋ ለመካፈል እስክሪኑ ላይ ባሉት ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። የሁሉም ማጥቢያ ቤተ ክርስቲያን አድራሻና ቦታ ቁጥር 1 ቢሾፍቱ ወንደርስ ብራንች አድራሻ ቢሾፍቱ ቀበሌ 02 ቃጅማ ድልድይ አካባቢ ያገኛል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ ሚራክል ብራንች አድራሻ አዲስ አበባ ሳሪሳቦ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ ሊብሪቲ ብራንች አድራሻ ድሬዳዋ ቀበሌ 04 ገንደ ቆሬ ገንደሉኒ ሰፈር አባ ዮሐንስ ትምህርት ቤት ወረድ ብሎ አብዱራሂም ጋራጃ ጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። አኖይንቲንግ ቲቪ